أكبر الله أكبر الله أكبر الله أكبر በእስልምና ሃይማኖት ተከታዮች ዘንድ ታላቅ ክብርታ የሚሰጠው የኢድ አልፈጥር በዓል በአዲስ አበባ ከተማ በድምቀት ተከብሯል። ዘንድሮ ለ1445ኛ ጊዜ በተከበረው በዚሁ በዓል ላይ በርካታ ቁጥር ያላቸው የእምነቱ ተከታዮች በተገኙበት በአንድነትና ሃይማኖታዊ ስርዓቱን በጠበቀ መልኩ ተከብሯል። የረመዳን ወር የእዝነት የአንድነትና በፍጹም ልብ ወደ ፈጣሪ የሚቀርብበት እንደሆነ የሚናገሩት የበዓሉ ተሳታፊዎች የዚህ ቅዱስ ወር ፍጻሜ ማብሰሪያ የሆነው የኢድ አልፈጥር በዓል በህዝብ ሙስሊሙ ዘንድ ትልቅ ክብርታ ያለውና በልዩ ሁኔታ የሚታይ መሆኑን ይናገራሉ። በጣም ትልቅ ትርጉም ያለውም ነው። ቀድመ እስልምና የነበሩ ሌሎች የበዓል አከባበሮች ሁሉ ቀርተው በዚህ የተተኩበት ስለሆነ ህዝብ ሙስሊሙ በእያለበት በከፍተኛ ትጋት የሚያከብረው በዓል ነው። ኢድ አልፈጥር ትልቅ ትርጉም አለው። ለምን ከትልቅ የሃይማኖት ክንውን በኋላ የሚመጣ ዒባዳ ነው። ረመዳን 30 ቀን ወይ ደግሞ 29 ቀን ከተጾመ በኋላ ሚመጣ ዒድ ነው። ሙስሊሞች ዒድን ያከብሩት በመተዛዘን በመተባበርና በመፈቃቀር ይሄንን አላህ ሱብሃነሁ ወተዓላ በመገዛት ነው የሚያሳልፉት። የዒድ ሶላት የህዝብ ሙስሊሙ አንድነት መገለጫ መሆኑን የሚናገሩት የበዓሉ ተሳታፊዎች አቅሙ የፈቀደ የሃይማኖት ተከታይ ከያለበት ቦታ ዒድ ወደሚከበርበት ስፍራ በመምጣት የዒድ ሶላት የማድረግ ግዴታ አለበትም ብለዋል። የአንድነት ትልቁ መገለጫ ነው ማለት ነው። የዒድ ሶላት ሙስሊሙ አብዛኛው ጊዜ እንደውም እንደ ሸሪዓ ስንመለከት በአንድ አገር ላይ ያለ ሰው አስቸጋሪ ጉዳይ ላይ ካልሆነ በስተቀር አንድ ቦታ ላይ ነው መስገድ ያለበት ማለት ነው። ህዝበ ሙስሊሙ በያለበት ቦታ እንደዚህ ወጥተን በሚሰግድበት ሰዓት ህፃናት፣ ወጣት፣ ሴቶች ጭምር ወጥተው እንዲሰግዱ ነው የታዘዘውና ይሄ እንደው አንድነትን ማጎልበት አንድነትን ማሳየት እንዲሁ በተለያየ ምክንያት እንኳን የተለያየ አካል ካለ ወይም የተለያየ ሐሳብ ያለው እንኳን ካለ ይሄን በዓል በማክበርና በዚህ አንድነት ውስጥ ያው ልዩነት የለውምና ይሄን ትልቁ ማሳያ ነው። በረመዳን ወር ህዝብ ሙስሊሙ ካለው እያካፈለ የተቸገሩትን ሲደግፍ ማፍጠር ያልቻሉትንም አብሮ በማፍጠር የደስታና ዝናቸው ተጋሪ ሆኖ ቆይቷል። የመተጋገዝና የመተባበር ተግባር በፈጣሪ ዘንድ ትልቅ ዋጋ ያለው በመሆኑ በዒድ አልፈጥርም ሊተገበር እንደሚገባ ተናግረዋል። ቤት ለምሳሌ 3 ቀን የሚባላ ነገር ካለ ከጎረቤቶች ጋር አብረህ መብላት፣ ከጎረቤቶች ጋር የተቸገሩትን ደግሞ ያካፈልክ ሂድ ነው ሸሪዓውም ያዛል ግዴታም ነው። በእስልምና መረዳዳት እጅግ ትልቁ ቦታ የሚያስገኝ ነው። ምናልባት ከማዕዘናቱ እንደውም እንደ አንዱ ነው። መረዳዳቱ ከአማዶቹ ከዚህ ከማዕዘናቱ ሁሉ አንዱ ነው። ተባብረን ያኛውም ቤት ደስታ አለ፣ ይሄኛውም ቤት ደስታ አለ፣ በአንድ ላይ ደስታችንን ማሟላት ነው። ስለዚህ ዒድ አልፈጥርን ስናከብር ምስኪኖችንም እናስታውስበት፣ ከምስኪኖች ጎን የምንቆምበት፣ አብረን ተጋግዘን የምናድግበትና የምንሄድበት ዒድ ነውና የመተባበርም ትልቅ የሆነ ተምሳሌት ነው ማለት ነው። ሙስሊሞች ያለው ሰው ተደስቶ ሲውል ድሆቹ ደግሞ አዝነው እንዳይውሉ ለለቱ የሚያፈጥሩበት የሚደሰቱበት ነገር እህል ይሰጣል። ስለዚህ ይህ ዒድ ቀን ብሎ ማለት የትብብር ቀን ነው ማለት ነው። በሌላ በኩል ኢትዮጵያ የተለያዩ ብሔር ብሔረሰቦች በፍቅርና በመከባበር የሚኖሩባት ከመሆኗም በላይ የተለያዩ ሃይማኖቶች በመቻቻል የሚኖሩባት ነች። በመሆኑም ህዝብ ሙስሊሙ የዒድ አልፈጥር በዓልን ሲያከብር የኢትዮጵያውያን እሴት የሆነውን አብሮነት በሚያጠናክር መልኩ ሊሆን እንደሚገባም ገልጸዋል። ሙስሊሙ ከሌላው ወገን ጋር የሚያስተላልፍ በምን አይነት ሁኔታ ማሳለፍ አለበት የሚለውን ሸሪዓ አስተምሮታል። መቻቻል የሚባል ነገር አለ። የአንተም የራስህ ሃይማኖት አለ፣ እኔም ደግሞ የራሴ ሃይማኖት አለኝ። አንተም በራስህ ሃይማኖት ትኖራለህ፣ እኔም በራሴ ሃይማኖት እኖራለሁ ማለት ነው። ነገር ግን ጉርብትናችን አንድ ላይ ነው፣ ማህበራዊ ኑሯችን አንድ ላይ ነው፣ ተሳስረን ነው የምንኖረው። የእስላም መሪ የሆኑት ነቢዩ ሰለላሁ ዐለይሂ ወሰለም ከይሁዳም ጋር ከአይሁዶች ጋር ኖረዋል፣ ከነሳራዎች ከክርስቲያኖች ጋር ኖረዋል፣ ከሙስሊሞችም ጋር ኖረዋል። በአጠቃላይ ሀታ ብድር ራሱ ይበዳደሩ ነበር ማለት ነው። ስለዚህ በአጠቃላይ የአንድነት ሃይማኖት ነው ካልን ሌላውንም የሚያቅፍ ሃይማኖት ነው ማለት ነው። ይሄ በተለያዩ እምነት ተከታዮች መካከልም እንደው ከመገናኛ ምክንያቶች እንዳንዱ ትልቁና እንዳንዱ ነው ብዬ ነው እኔ የማስመስለው። የእስልምና ሃይማኖት ተከታዮች በዓሉን ሲያከብሩ ፍጹም ሃይማኖታዊ ስርዓቱን በጠበቀ መልኩ የፈጣሪን ትእዛዝ በማክበር ሊሆን እንደሚገባ የጠቆሙት የበዓሉ ተሳታፊዎች ሁሉም የአካባቢውን ሰላምና ደህንነት ማስጠበቅ እንደሚኖርበትም ጠቁመዋል። ሙስሊሙ ህብረተሰብ እንግዲህ አሁን ከዒድ ሰላት በኋላ አብዛኛው ቤተሰብ በመዘየር በጥሩ ሀላል በሆኑ ነገሮች ላይ በመደሰት ነው የሚያሳልፈው። ሂደን ሃይማኖታዊ ስርዓቱ በጣም ወሳኝ ነው። በተለይ አንዳንድ ያልተገቡ ድርጊቶችን መደረግ የለባቸውም።
ይሄ እንዴት መከበር እንዳለበት በግልጽ የተደነገገ እምነት በመሆኑ በእያለንበት ሰላማችንን በመጠበቅ አንድነታችንን በመጠበቅ ለሀገራችን የሚገባውን ነገር በማድረግ ሀገራችን ካለችበት የተለየ ሁኔታ ውስጥ እንዲሆን የራሳችንን ድርሻ አሻራ በማስቀመጥ እቺን ሀገር አብረን እናሻግርበት ትልቅ እድልም የሚገኝበት የአንድነት ፕሮግራም በመሆኑ ህዝበ ሙስሊሙም ይሄን ታዛቢ አድርጎ ከዚህ በዓል ውጪም በዚህ በዓል ውስጥ ያገኛቸውን ትሩፋቶች ቀጣይነቱን በማሳየት ለፈጣሪ መቅረቡን የሚያሳይበት ነውና ሁላችንም በእያንደንበት ስርዓቱን ጠብቀን በማክበር ሌሎች በማሰብ ለናከብሮ ይገባል ነው ማለት እኛ በሸሪዓችን ሰላምና አንድነት ቀድሚያ ነው የሚሰጠው ከሁሉም ነገር ምክንያቱም ሰላም ከሌለ እንደዚህ መሰባሰብ አንችልም አንድነት ከሌለም እንደዚህ አንድ አይነት ሆነን መገኘት አንችልም ግዴታ ነው በቃ አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር